ቀጠና ያስጥልን አድማጮች ይህ የዋዜ ማለቸኮለ ዕለታዊ ዜና ነው ዕለተ ሐሙስ ነሐሴ 12 2014 ዓ ም ከዜናዎቹ ጋር አብርሃም ዘሪሁን ነኝ የደቡብ ክልል ስድስት ዞኖችና አምስት ልዩ ወረዳዎች ምክር ቤቶች ከደቡብ ክልል ተነጥለው አዲሱን የደቡብ ኢትዮጵያ ክልል ለማቋቋም ባሳለፉት ውሳኔ ላይ ህዝበ ውሳኔ እንዲደረግ ዛሬ በድምፅ ብልጫ ወስኗል ምክር ቤቱ ምርጫ ቦርድ ህዝበ ውሳኔውን በሶስት ወር ውስጥ እንዲያካሄድ አዟል ምክር ቤቱ በህዝበ ውሳኔ ጣፋንታቸውን እንዲወስኑ የወሰነላቸው ወላይታ ጋሞ ጎፋ ደቡብ ኦሞ ጌዲዮ ና ኮንሶ ዞኖች እንዲሁም ደራሼ አማሮ ቡርጂ አሌና ባስኬቶ ልዩ ወረዳዎች ናቸው ምክር ቤቱ ውሳኔውን ያሳለፈው አስተዳደራዊ መዋቅሮቹ ባቀረቡት አቤቱታ መሰረት ነው የስልጤ ከንባታ አጠንባሮ ሀድያ ሀላባ ጉራጌ ዞኖችና የም ልዩ ወረዳ ደግሞ በነባሩ ክልል እንዲቀጥሉ ተወስኗል የመንግስት ጦር በህወት ላይ አንዳችም ጥቃት አልፈጸመም ሲሉ የጠቅላይ ሚኒስትር ጽፈት ቤት ፕሬስ ሰክሬታሪያት ብሌኒ ስዩም ዛሬ በሰጡት ጋዜጣዊ መግለጫ ላይ ተናግረዋል ህወት መንግስት በተለያዩ ግንባሮች ትንኮሳና የመድፍ ድብደባ ፈጽሞብኛል በማለት ትናንት ከሶ ነበር ቢሌኒ ግን ህወት ይህንን የሐሰት ክስ ያቀረበው ከሰላም ንግግር ለመሸሽ ነው በማለት ውንጀላውን አጣጥለውታል መንግስት ባለሙያዎችን ወደ ትግራይ በመላክ ወይም ትግራይ ያለ የሰው ኃይልን በመጠቀም በክልሉ የተቋረጡ መሰረታዊ አገልግሎቶችን እንደሚያስጀምር ቢሌኒ ተናግሯል ሌኒ ይህንን ይበሉ እንጂ የክልሉ መልሶ ግንባታ ግን ተመድ እንዲያከናውነው ቀደም ሲል ስምምነት እንደተፈረመ ይታወሳል ኢሰመኮ በአፋር ክልል ሰመራ ከተማ ከሚገኙት አጋቲና ሰመራ ጊዜያዊ ማቆያዎች ውስጥ የነበሩ ሰዎችን ወደ ቀያቸው የመመለሱ ሥራ መንግስት መጀመሩን በአድናቆት እንደሚመለከተው ኮሚሽነር ዳንኤል በቀለ መናገራቸውን ኮሚሽኑ በማኅበራዊ ትስስር ገጹ አስታውቋል ኮሚሽኑ በአማራ ክልል በሚገኙት ጃራና ጃሬ ካምፖች ላይ ደግሞ ምርመራ እያካሄደ መሆኑን ገልጧል ኮሚሽኑ የሁለቱ ካምፖች ምርመራ ሲጠናቀቅ ከአስተዳደርና ጸጥታ አካላት የተገኙ ግብአቶችን ጨምሬ ሪፖርቴን ይፋ አደርጋለሁ ብለል በሱማሌ ክልልና አፋር ክልል አዋሳኝ አካባቢዎች በተከሰተ ግጭት የተፈናቀሉ በሺዎች የሚቆጠሩም የሶማሌ ክልል ነዋሪዎች ሰብአዊ እርዳታ ማግኘት እንዳልቻሉ የሶማሌ ክልል ኮሚኒኬሽን ቢሮ አስታውቋል የግጭቱ ተፈናቃዮች በሲቲ ዞን ኤረር ወረዳ አስቡሊና ድዌይ በተባሉ አካባቢዎች ተጠልለው እንደሚገኙ ቢሮው ገልጧል ሆኖም በአካባቢው በጣለው ዝናብ ሳቢያ መንገዶች በመበላሸታቸው ለተፈናቃዮቹም በተሽከርካሪ ሰብአዊ እርዳታ ማድረስ እንዳልተቻለ ቢሮ አመልክቷል በኬንያ ፕሬዝዳንታዊ ምርጫ ሳቢያ በኬንያ ና በቀጠኖ ሀገራት መካከል ለቀናት ተቋርጦ የቆየው የካርጎ ትራንስፖርት እንደገና መጀመሩን ኢስት አፍሪካ አስነብቧል በሀገሪቱ የምርጫ ሁከት ሊፈጠር ይችላል በሚል ስጋት በሰሜን ኬንያ ኮሪደር በኩል የሞምባሳ ወደብን የሚጠቀሙ ሀገራት የካርጎ ትራንስፖርታቸውን አቋርጠው ነበር የሰሜን ኬንያ የካርጎ ትራንስፖርት ኮሪደር የኡጋንዳ ሩዋንዳ ብሩንዲ ና ዲሞክራሲያዊት ኮንጎ ካርጎ ዋነኛ መተላለፊያ ነው የአሜሪካው ሴናተር ክሪስ ኩንስ የሚመሩት የአሜሪካ ከፍተኛ ሉካን ቡድን ዛሬ ናይሮቢ ገብቷል በኬንያው ፕሬዝዳንታዊ ምርጫ የተሸነፉት የቀድሞው ጠቅላይ ሚኒስትር ራይላ ኦዲንጋ የምርጫውን ውጤት ውድቅ ማድረጋቸውን ተከትሎ ናይሮቢ የገባው የአሜሪካ ሉካን ቡድን ከፕሬዝዳንት ሁሩ ኬንያታ ና ከኦዲንጋ ጋር ይወያያል ተብሏል አሜሪካ እስካሁን ለኬንያው ተመራጭ ፕሬዝዳንት ዊልያም ሩቶ የደስታ መግለጫ አላስተላለፈችም ንግድ ባንክ ዛሬ 1 ዶላር መግዣ ዋጋ 52 ብር 3360 ሳንቲም እና መሸጫ ዋጋው 53 ብር ከ38 ሳንቲም ሆኖ እንደዋለ በድረገጹ ገልጧል የአንድ እንግሊዝ ፓውንድ መግዣ ዋጋ ደግሞ 60 ብር 4219 ሳንቲም መሸጫው 61 ብር 6303 ሳንቲም ሆኗል በተመሳሳይ 1 ዩሮ በ53 ብር 2362 ሳንቲም ሲገዛና በ54 ብር ከ30 09 ሳንቲም ሲሸጥ አድማጮች የዋዜማ ለሸኮለ እለታዊ ዜናዎች እስካሁኖቹ ነበሩ የዋዜማን ዜናዎች በፌስቡክ ገጻችን ዋዜማ ሬዲዮ